የህክምና ትምህርታችሁን በቅዱስ ጳውሎስ ሆስፒታል ሚሊኒየም ህክምና ኮሌጅ መከታተል የምትፈልጉ ተማሪዎች የመወዳደሪያ መስፈርቱ እንደሚከተለው ነው። ከላይ በተዘረዘሩት አካባቢዎች ላይ ለምትገኙ ወንድ ተማሪዎች 400 እና ከዚያ በላይ፣ ለሴቶች 375 እና ከዚያ በላይ፣ በሌሎች አካባቢዎች ላይ ለምትገኙ ወንድ ተማሪዎች 450 እና ከዚያ በላይ፣ ለሴቶች 425 እና ከዚያ በላይ ማምጣት አለባችሁ። በተጨማሪም ደግሞ ከ9ኛ እስከ 12ኛ ክፍል ትራንስክሪፕታችሁ አቨሬጁ ከ80% በላይ መሆን አለበት ለውድድር። ሌሎች ተጨማሪ መረጃዎችን ቴሌግራም ላይ ፖስት አድርጌዋለሁ። ስክሪንሾት አድርጌ አታች አድርግላችኋለሁ።